እቲ ከታ ሀገር ነው መጣሽው ተረጋጋ አዲስ አበባ ነበርኩ ግን አንድ ወር ነኝ መቂቃ ገባሁኝ አዎ ምክንያቱም አልቻልሽም እዛ መኖር አልቻልኩም ስሚኝ አልቻልኩም ጌታ ዛሬ አልቻልኩም የእንደገና አምላክ አሜን ዛሬ ታምራት ያረጋል አባ አባ የለካ ስሚኝ ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ክብር ይስጥ ሃሌሉያ ለጋኔ ምታያለ እቴ ምክንያቱም ያንቺ ባል ትቶ ሲወጣ ያለው አንቺን ትቶ ሲሄድ ያለው መንፈስ ዓለም ላይ ጀርባና ጀርባ ሆናችሁ ያለው በዚህ ምክንያት ብዙ ኪሳራ ደርሶብሻል እላይሽ ላይ አራት ጊዜ በጠንቋይ ቤት ስምሽን ወስዶ ያስደገሙ ሰዎች ያለው ከዚህ የተነሳ አሁን አንቺ የፈለገ በረከት ብትፈልጊ ነፃ መውጣት ብትፈልጊ አይሆንልሽም ስቃይ ውስጥ ነው ለቅሶ ውስጥ ነው ያለሽ ጩኸት ውስጥ ነው ያለሽ እግዚአብሔር አምላክ ስሚኝ ቆይ ቆይ ስሚኝ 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 ትዳርሽ እንዲፈራርስ ቤትሽ እንዲፈራርስ ኑሮሽ እንዲፈራርስ ገንዘብ እንዳታገኚ የተደረገ ድግምታል እኔ ዛሬ ነፃ ወጣለሁ እጆቼን ብቻ እንጂ ያጂ ሄይ ያዛ ሺስ ፍሪ እልልታ ጨባ ለኢየሱስ ክብር ከማራባ ያስ ለጌታ ለኢየሱስ ክርስቶስ ክብር አምጡ ሙሉ የምትባል እናት አያለው ሙስሊሞች ያሉበት ቦታ ነው ማየው አንቺ ከየት ነው መጣሽው አንቺ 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 የጠረ መጣሽው ከኔ መጣሽው ከነገሌ ቦረና እናትሽ ማን ነው ስሟ ሙሉ ኦኬ ነይ ወይ ስሚኝ ሙሉ እናትሽ ነች ምክንያቱም እንደዚህ አሁን የጠራውትን እምነት ቦታ ላይ አካባቢ ነው ማያቸው ብዙ ሙስሊሞች ያሉበት አካባቢ ሚገርም ነገር አንቺ እቴ የምስራች አሜን አሜን የምስራች አሜን የልጅ ልጅ ያ ያሉ አሜን እግዚአብሔር አምላክ ስሙ የተባረከ ይሁን አሜን ስሚኝ ዘር እንዳይቀጥል የተደረገ የጨለማ ሥራ ኡነት ነው ሙሉ ላይ አለ ኡነት ነው አለ እጆችሽን አንሺ እኔ ነኝ እኔ ነኝ አንቺን መንፈስ ቅዱስ ሲነካ አሁን right now እናትሽ ሙሉን በአረብኛ የተጻፈ ኡነት ነው ድግምት እዚህ አንቺን ሲነካ ጌታ እዛ ያፈርሳል አሜን እኝኔን እኝኔን ያዛ ጂካኖ ፍራጋባዲ ለሮባጋዲ ማሳፋፋ እልልታ ጭብጨባ ለጌታ ለኢየሱስ ክብር አደረገልኝ ታምር አደረገልኝ ለሙሉ የምስራች ንገሪያት እቴ የማታቀው የሚያቀሽ በያት አሜን ያላየሽው ያየሽ በያት አሜን ዛሬ አሜን ታምራት አደረገ አሜን ዘራችን ተፈታ በያት ለሙሉዬ እግዚአብሔር አምላክ ትልቅ ሴት አያለው እግዚአብሔር አምላክ ታምራት አረገ ጌታ ይባረክ ለጌታ አልልታና ጨብጨባ ጣላት ልጇን ያሳደደው ያስጨነቀው ሊያበላሸው እንደሆነ ያሰበችን እናት አያለው ምታየው ነገር ሁሉ ልክ አይደለም ወርቁ የሚባል ሰው አያለው አባት ልጃለሽ ወጣት ልጅ መስመር ይለቀቀ እቴ እግዚአብሔር አምላክ ዛሬ የልጅሽን ልብ ይቀይራል አሜን ምክንያቱም ብዙ ሱሰኛ ወጣት ልጆች መካከል ልጅሽን አያዋል አባ ተበላሽቷል አባ ስለዚህ የጮሽ ነው እግዚአብሔር አምላክ right now አንቺ ጆችሽን ለእግዚአብሔር እዚህ ዘርግተሽ እንደሆነ ያንቺ ልጅ እዛ እግዚአብሔር ገመዱን ይበጥስለታል አሁን አንድ ሰው አሜን አላለም አምናለሁ ጌታ አምናለሁ አምናለሁ ኢየሱስ
አባ አምናሃለሁ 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 እስከምሶ ጮሆ አሜን ይበል ባካችሁ ዛሬ እንደገና እነሳለሁ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ